የራሴን ህይወት ብኖር በጣም ደስ ይለኛል። ሰላም ሰላም ውድ ኢትዮጵያውያን ከያላችሁ በሰላማችሁ ብዝት ይበሉልኝ። እንዲሁም የጋራ ቲዩብ ተከታታዮች በሙሉ ሰላም ብያለሁኝ። ሰላማችሁ ይብዛ። እኔ ሰላማዊ ትባላለሁኝ። ከሳልማ ቤተሰብ ነው እዚህ ጋር የመጣሁትኝ። አሁን የምንገኘው አንድ እህታችንን ለመጠየቅ ወይ ደግሞ ለመጎብኘት ነው። በቃሊቲ ክፍለ ከተማ ወረዳ 8 ቀበሌ 08 የቤት ቁጥር 610 ላይ ትገኛለች። እህታችንም ወጣት ሊሻን ተክሉ ጥሩነህ ትባላለች። ያው እንደምታዩትኝ ያው በዚህ በድሚዋ በለጋ ድሚዋ ታማ በጣም በከፍተኛ ህመም ላይ ትገኛለች። የኩላሊት ህመም አለባት እና በአሁኑ ሰዓት የዳያሊሲስ የምንለውን አገልግሎት በማግኘት ነው እድሚዋን ቀኖቹን እየጨመረች የምትገኘው እና ትንሽ የተወሰነ ቆይታዎችን ከሷ ጋር እናደርጋለን። እሺ። ስሜ ሊሻን ተክሉ ይባላል። የምኖረው ቃሊቲ አካባቢ ነው። እድሜ 28 ነው እና ይሄንን በሽታ ካወኩኝ 2 አመት ሆኖኛል። አሁን 3ኛ አመት እየጀመርኩኝ ነው እና በጣም ከባድ ሁኔታ ላይ ነው ያለሁት። የትምህርትሽ ደረጃ ምን ላይ ነበርሽ? ከጓደኞችሽ ጋርስ እንዴት ነበር ይሄ ነገር ከመፈጠሩ በፊት ስታሳልፍ የነበረው? የትምህርት ሁኔታ ዩኒቨርሲቲ ገብቼ ነበር እና ከተወሰነ ጊዜ በኋላ በጣም እንትን ያለ እየደከመኝ ምናምን መምጣት ጀመረና ከዛ ያው መጥቼ ምርመራ ሳደርግ እንደዛ አይነት ነገር እንደተከሰተ ተነገረኝ። ከጓደኞቼ ጋር ያው በጥሩ ሁኔታ ነበረ። በፊት የነበረው ነገር ጥሩ ነበረ። ጥሩ ተስፋ ነበረኝ። ያው ይሄ ነገር በመከሰቱ ይሄ ነገር መቀጠል አልተቻለ። እሺ መልካም። ይሄን ማለት ይሄንን ስታቁ መጀመሪያ ይሄዳችሁበት ሆስፒታል የገለጹላችሁ ነገር ከዚህ በኋላም ደግሞ ህመሙን ካወቃችሁ በኋላ ደግሞ ይሄዳችሁበት የህክምና ቦታዎች ያሉትስ መልሶች ምን ነበሩ? አዎ መጀመሪያ ደም ግፊት እንደነበረብኝ ብዙም እንትኑ ቀቷን ነበረኝም ነበር እና በጣም የባሰ ሲሄድ የከበደኝ መጣ። ደም ባፍንጬ መምጣት ምናምን ጀመረ። ከዛ እስቲ ያለውን ነገር እንይ ብለን ሐኪም ቤት ሄድን። ሲያይ ጊዜ በጣም ከባድ ሁኔታ ላይ ነው ያለሽው፣ ደምሽ በጣም ከባድ ነውና ኩላሊትሽንም ጎርቶሽ ሊሆን ይችላል፣ ሌላ ነገሮችንም ጉዳት ሊያመጣ ስለሚችል ምርመራ እናድርግልሽ ብሎ ምርመራ አደረገልኝ። ያው በሰዓቱ እሱ ትንሽ ስለከበደው መንገር አልፈለገም። ትንሽ ኩላሊትሽ ላይ ችግር ያሳያል ብሎ ደምሽ ከባድ ነው ብሎ መቆጣጠር እነሱ ስላለባቸው ቤት መሆን የለብሽም ብሎ ወደ ቤጂንግ ላከኝ። ቤጂንግ አስተኝተው እየተከታተሉኝ እኔ ከባድ ሁኔታ ላይ የሚደረስ አልመሰለኝም። ከዛ የሆነ ሰዓት ላይ በጣም በቃ ሁሉ ነገር ከአቅሜ በላይ ሆነ። ደሜም ሊቀንስ አልቻለም። የሆነ ሰዓት ላይ ዶክተሯ መጣ፣ ሁለቱም ኩላሊትሽ ፌል አርጓል። እዚህ መዳን አለመዳኑ ስለ አይታወቅም፣ ወደ ጳውሎስ መላክ አለብሽ ብላ ወደ ጳውሎስ ላከችኝ። ከዛ ድንገተኛ በድንገተኛ ከባው ብዙ ጊዜ ታኛ ወዛ ምንም ለውጥ የለም። እዛ ዲያልስ መስጠት አንችልም እኛ ቦታ የለንም ተብሎ ወደ ግል ተላኩኝ እና እዛ ጳውሎስ ተኝቼ ብዙ ተሰቃይቼ ነበረ። ደሜም ሊወርድልኝ አልቻለም። ከዛ ከአቅም በላይ ሲሆን ደግሞ ሰው መርሳት ምናምን ጀመርኩኝ። ማለት እንደ ኮማ ውስጥ አይነት ነገር ማለት ነው። ከዛ ከአቅም በላይ ሲሆን ያው እዛም አላረጉልኝም፣ ጳውሎስ ዲያልስ አላረጉልኝም፣ ወደ ግል ላኩ። በዛ ሰዓት አቅም የለንም ምናምን ማለትም አልቻልም። የኔ ነፍስ ለማትረፍ ስለሆነ ወደ ግል ገባን። እዛ ህክምና ተወሰነ አደረገውልኝ። ደሜን ሲቆጣጠሩልኝ ትንሽ መለስ አለልኝ። ዲያልስ መጀመር አለባት ተብዬ ዲያልስ ጀመርኩኝ። ከዛ ተመልሰን ጳውሎስ ሂደን ስንጠይቅ ቦታ የለንም በወረፋ ነው ብለው ሰው በቶ ምናምንኛ መዘገቡኝ። ከዛ በኋላ ያው በግል ነው የማደርገው። ይኸው እስካሁን 3 አመት ጀምሬያለሁ፣ እስካሁን ድረስ በግል ነው የማደርገው። ቦታ አላገኘውም እዛ
እሺ መልካም ያው እንደምታያት ወጣት ሊሻን ያላትን ስሜት እያንጸባረቀች ትገኛለች እና በዚሁ አጋጣሚ እስኪ ህመሙ ያለውን ስሜት እንዴት ትነግሪናለሽ ማለት ምን አይነት ፔን ነው ያለው ላይክ ህዝቡ ማወቅ ስላለበትኝ ያለሽን ፔን የሚሰማሽን ነገር እስኪ ባክሽ እሺ ያው ህመሙ ከባድ ነው ያው የህመም ትንሽ የለው ከባድ ነው በጣም ያደክማል ምግብ እንደልብ መብላት አይቻልም ዋ እንደልብ መጠጣት አይቻልም ፈሳሽ ባበዛን ቁጥር እንደ ሰው ኖርማል ሽንት ስለማንሸና ያፈናናል ሳምባችን ላይ ተራቀማል ፈሳሹ መተኛት አንችልም በምንተኛ ሰዓት ፈሳሹ ወደ ሳምባችን ስለሚመጣ ያፈናናል መተኛት በጣም ነው የሚያስቸግረው ያን ነገር ቶሎ ቶሎ ዲያሊሲስ ካልተደረገ ካልተወገደ ደግሞ እስከማፈን ደረጃ መተንፈስ እስከማቃት ደረጃ ይደርሳል እና በጣም ከባድ ነው ዲያሊሲስ ስንደረግ በጣም ብዙ ሰውነታችን ምንም አይታይም በጣም ብዙ ቦታ እንቀደዳለን ያ ነገር ፌል ያረጋል አልሰራም የሚልበት ጊዜ አለ እሱ እስኪሰራ 3 ወር ምናምን ይቆያል እና ደግሞ ፐርማነንት የሚባል አለ በዚህ ባንገታችን በእግራችን እግሬ አሁን በጣም እስከተወሰነ ሰዓት ድረስ አልሄድም ብሎ አስቸግሮ ነበር እና እንደዚሁ ልቀር ነው ብዬ በጣም አዝኜ ነበር እግዚአብሔር ፈቅዶ ተስተካከለልኝ እንጂ መጀመሪያ በጣም አዝኜ ነበር እና በጣም ከባድ ነው በጣም መልካም አንድ ጥያቄ መጠየቅ ፈለኩኝ ይሄ ነገር ባይፈጠር እንደዚህ አይነት ህመም ላይ ባትሆኚ ያንቺ አላማ ያንቺ እቅድ ምን ነበር ይሁን የኔ እቅድ እንደሰው ተምሮ ጥሩ ደረጃ መድረስ ነው ብዙ ስራዎች መስራት ፈልግ ነበር እንደሰው ህይወት ይዞ ልጅ መውለድ ፈልግ ነበር ጓደኞች ወልደው በጣም ይስማኛል እሱ ይደረስበት ሳይ በጣም ነው የሚስማኝ ማለት ከነሱ በፊት ማስበው ነገር ነበር ግን እንደዚህ ሆኖ በጣም ተሰነ ክለበኩ ነው እግዚአብሔር ፈቀደው ነው የሚሆነው መልካም እየሰማን ያለ ነው ያየንም ያለ ነው በጣም የሚያሳዝን ነገር ነው ያው ቀርቡ ካላዩት ሁሉ ነገር ያው አይገባንም ማየት ስላለብን ነው ያው የምትመለከቱ ሁሉ ቤተሰቦች እንድትረዱ ስላስፈለገን ነው ይሄንን ነገር ሁሉ ያደረግን ያለነውና አንድ ጥያቄ ልጨምርልሽና የእድሜ ኮዮችሽ አሉ ጓደኞችሽ አሉ እነሱን ስታይሳ ምንድነው ፊልም ታረጊ ወይ ምንድነው የሚሰማሽማ በጣም ነው የሚሰማው ከመጠን በላይ ነው የሚሰማው ግን በቃ ሁሉም የራሱ የሆነ ነገር አለው ፈጣሪ ጻፈለት ብዬ ስለማምን ነው እንጂ በጣም ከባድ ነው እድሜ ኩዩች ወልደው አግብተው ጥሩ ደረጃ ደርሰው ስታይ በጣም ነው የሚሰማው በጣም ለመግለጽ ራሱ ይከብዳል ለማንኛውም ኒሻንዬ አይዞሽ ብዙ መልካም ኢትዮጵያውያን ከጎንሽ አሉ አንቺ ሐሳብሽን እምታሳኪ እምታደርጊ እምትሆኝም በዛ ቦታ ላይ እነሱ በዋሉበት ቦታ ላይ እምትዊም ልጅ ነሽ ዋናው ያንቺ ጥርካሬ ነው እግዚአብሔርም ከኛ ጋር አለ ሁሉም ኢትዮጵያውያን ከጎንሽ አሉ እነሱ ከጎንሽ ይቆማሉ በርቺልን ወይዘሮ ጻሃይ ወደርሶ ልምጣና እስኪ ስለርሶ ያለውን ነገርና ስለ ልጆት ያለውን እስኪ አጠቃላይ መረጃ እንዲሰጡኝ ፈልጋለሁ። እኔ ልጅ ጉዳይ በጣም ከፍተኛ ለሊት እንቅልፍ የለንም ቀን እንቅልፍ የለንም ለሊት ቁጭ ብዬ ነው እዚች ጋር ማድረው እሷ እዚች ጋር ነው የምታድረው ቁጭ ብዬ ነው ስጠብቃት ማድረው ከዛ በተረፈ ትራስ ፊቷ ላይ እንደዚህ ግንባሯ ላይ አርቄ በትራስ ላይ ነው ለዚህ ልቧን ገድፋ ምታድረው የልጄ ህመም ከምንም በላይ ጎርቶኛል እኔም ስኳር ታማሚ ነኝ አቅም የለኝም ነገር ግን በልጄ ጉዳይ ትራንስፖርት ለማያስ ሯሯጥ እየወደኩኝ ወጣቶች ናቸው የሚያነሱኝ በየመንገዱ እኔ ጭንቅላቴም ልክ አይደለም አሁን ማስቀምጠውንም የሚይዘውንም አላውቅም ስለዚህ ልጄን አሳድጌ ትልቅ ደረጃ ደርሳ እንደ ጓደኞቿ ማየት ነበር የፈለኩት ግን አልፈቀደውም እሱ እግዚአብሔርም ልል አልችልም እኔ በመሀል ልጄን ምን እንደጠለፈብኝ አላውቅም ስለዚህ
እኔ ከአቅሜ በላይ ሆኖብኝ ደክሞኛል። አሁን ደክሞኛል፣ ስኳሬን በጣም ከፍያለ። ብሄድ በወር በወር ብሄድኩ ቁጥር ሐኪሜ ትቆጣኛለች። መጨረሻ ፎቶዋን አሳየዋት። እኔ ይህች ልጅ ታማብኛለች፣ ምንም እንድትናገርኝ አልፈልግም ስላት፣ አይ ምንም ልናገርሽ አልፈልግም ግን እንዳታለቅሽ እኔ ፊት ጠንከር ብለሽ ለልጅሽ አንቺ ነሽ ተስፋ መሆን ያለብሽ ብላ ዶክተር ትቆጣኛለች። እና እኔ ለመግለጽ ይከብደኛል የልሻ ጉዳይ። ስለዚህ ከአመት አመት ይሻላታል ብዬ እሷን መበጠበቅ እኔ እንጃ። እኔ ከእግዚአብሔር ተስፋ አልቆርጥም፣ ከኢትዮጵያ ሕዝብም ተስፋ አልቆርጥም። እግዚአብሔር እሱ የሰማይ አምላክ የደረሳችሁልኝም እየደረሰ ልጄን በመልካም መንገድ እንዲፈውስልኝ ነው የምጠብቀው እንጂ እኔ ሌላ ጉልበትና አቅም የለኝም። ስለዚህ አሁን እግዚአብሔር አምላክ ልጄን ይማርልኝ እንጂ እኔ ከብዶኛል፣ በጣም ከአቅሜ በላይ ነው የሆነብኝ። ሰው ካልተኛ፣ ሰው ካልተመገበ፣ ሰው ውሃ ካልጠጣ፣ ሰው በእቅፍ ነው እንዳለች እግሯን በተሰራች ጊዜ በቅፍ ነው ከትራንስፖርት የምትወርደው፣ በቅፍ ነው የምታሳስረው። ቁጭ ሲያደርጋት አለች ታለቅሳለች። ጓደኞቿ እየመጡ ያጽናኗታል። እኔ ያንን ሳይ ጭንቅላቴን መቆጣጠር አልቻልኩም። ፀሐይም የምናወጣት አቅፈን ነው፣ የምናስገባትም አቅፈን ነው። እሷም ተስፋ ቆረጠች። እኔ ምስር ስሯ እየተቆጣሁ እባክሽ እግዚአብሔር አዋቂ ነው፣ አንድ ቀን መልስ ሊኖረው ይችላል አልኩ። እግዚአብሔር አምላክ መቼም አሁን ትንቀሳቀስልኛለች እንጂ የሊሻን ጉዳይ ለእኔ በጣም ከብዶኛል። እንግዲህ መፍትሄውን የኢትዮጵያ ሕዝብ ይፈልግልኝ እንጂ እኔ መፍትሄ አቅምም የለኝም፣ ደከመኛው። እሺ፣ በዚህ አጋጣሚ አሁን ማለት ያው ብዙ እንቅስቃሴዎችን ያደርጋሉ እንደሰማሁት ከሆነ ደግሞ የዲያሊሲስ አገልግሎት እያደረጋችሁ ያላችሁትን በግለሰብ ሆስፒታሎች ነው። እስኪ የከበዳችሁ ነገርስ ምንድን ነው? አሁን ባላችሁበት ሁኔታ ላይ ያለንበት ሁኔታ ጳውሎሶች ምንም እንትና አሁን ያው በኮረናው ምክንያትም ያው ይደርስልናል እያልን እየተሯሯጥን ነበር። ንቅለ ተከላው በኮረናው ምክንያት ጳውሎስም ተዘጋ። አሁን ቦታ በመፈለግ ሀሌሉያ ሶስዳት 3000 ብር ነው። ቤተዛታ ሶስዳት 2500 ብር ነው። መጀመሪያ እነሱ የላኩብን ጽጌረዳ 2000 ብር ነው። ቦታ እያፈላለግን ከአንዱ እያፈላለግን አሁን በ2000 ብር እናሳጥባለን። እኛ ምንም አቅም የለንም። አባትየውም ደክሟል፣ ጡረተኛ ነው። አልቻለም፣ ምንም ሊያደርግም ደግሞ አይችልም ከአቅሙ በላይ ስለሆነበት። ወንድሟም ይሄ ኩላሊት የሚሰጠው ይገድፈናል፣ ሁሉን ነገር ያደርግልናል እሱ እንጂ ምንም በቃ እኔ እንጃ። እኔ ለመግለጽ ይቸግረኛል ምልሽ፣ ምንም መፍትሄ የሌለው ነገር ነው። እሱ መድኃኒዓለም እንግዲህ መፍትሄ ሊያበጅልኝ እንደሆነ እናንተን ያገናኘኝ አላውቅም። የኩላሊት እጥበትን በሳምንት ምን ያህል ጊዜ ነው የምታደርገው? በሳምንት 3 ጊዜ ካላረገች እንትን አትልም። ስለዚህ አሁን ያው አሁን ባለችበት በልጆት ሁኔታ እርሶም ባሉበት ሁኔታ ለመላው ለኢትዮጵያ ሕዝብ ማስተላለፍ የሚፈልጉት መጠየቅ የሚፈልጉት ጥያቄ ካለ ማቅረብ ይችላሉ። እኔ ለኢትዮጵያ ሕዝብ የምጠይቀው የልጄን ሕይወት ታደጉልኝ ነው እንጂ ሌላ ምንም የምለው ነገር የለኝም። እኔ ድፍን 3ኛ ዓመታችንን ይዘናል። ከእጥበቱ መድኃኒቱ በጣም ከባድ ነው፣ አይገኝም። እኔ ሌሊት 11 ሰዓት ተነስቼ ነው መድኃኒት ፍለጋ የምሄደው፣ እሷን ለሰው አደራ ብዬ። ስለዚህ ሁሉም ነገር ከእሷ ባሻገር እኔ ላይ ነው ያለው ጫናው። ማገኛትም አይመስለኝም። እኔ አሁን ቅርብ ጊዜ ወንድም ሞቶብኛል፣ ግን ከልጄ የሚበልጥ የለም ብዬ ሁሉንም ትቼው ልጄ ጋ ነው እዚህ እያለቀስኩ ቁጭ አልኩትና በጣም ከባድ ነው። መድኃኒቱ እንደ ልብ አይገኝም። እዚህ ቦታ ሂጅ ይሉኛል፣ እዚህ ቦታ ሂጅ ይሉኛል፣ እዚህ ቦታ ሂጅ ይሉኛል። አይገኝም መድኃኒቱ። ከመድኃኒቱ አንድ ቢጎልባት እንኳ ልጄ በህይወት ትኖራለች ቢያስብ ለውቅ 3 አይነት 4 አይነት መድኃኒት ነው የምትወስደው። ና ይህንን እንግዲህ የኢትዮጵያ ህዝብ ይመልከትልኝና የልጄን ምህረት በእነሱ እጅ ነው። ይህን ነው የምጠይቀው። ሌላ አቅምና ጉልበት የለኝ። ከባድ ነው። መልካም። እሺ ሊሻንዬ፣ አንቺም ማስተላለፍ ወይ መጠየቅ የምትፈልጊ ነገር ካለ መላው ኢትዮጵያ ህዝብ ይደርስልሻል መልእክትሽ፣ ለሁሉም እናደርስልሻለን። ፍላጎትሽን ሁሉ እስኪ ግለጭልን፣ ንገሪን። ያው እኔ እንግዲህ እንደ ሰው እንደ ማንኛውም ሰው ጤነኛ ሁኜ ብንቀሳቀስ በጣም ነው ደስ የሚለኝ። ማለት እስካሁንም ድረስ ሁሉንም ነገር ራሳችን እንወጣዋለን።
በይ ጓደኞቼም ራሱ እንደዚህ እንትናይ እናውጣሽና የሆነ ነገር ይደረክ ሲሉ አይ ችግር የለውም እዚው ሀገር ስለሚሰጥ እዚው ባለው ነገር እወጣዋለሁ እንወጣዋለን ብለን ነበርስ ከሆነ ድረስ የታገልነው ግን አልሆነም እግዚአብሔር እንግዲህ እሱ የፈቀደው ነው የሚሆነው ከአቅማችን በላይ ስለሆነ አሁን የኢትዮጵያ ህዝብ ያቅሙ የቻለው እንዲረዳኝና ቶሎ ህክምናውን አግኝቼ ይሄ ራሴን ህይወት ብኖር ደስ ይለኛል ማለት ሁሌ አልጋ ላይ ሁሌ በሰው ሁሌ የሰው እጅ ያዩ መኖር በጣም ነው የሚከብደው ቶሎ ከመናውን አግኝቼ የራሴን ህይወት ብኖር በጣም ደስ ይለኛል ይሄ ነው መናገር መፈልገው ኢትዮጵያ ህዝብ በእግዚአብሔር ስም ያቅሙን እንዲረዳኝ ነው የምጠይቀው በጸሎትም እንዲረዱኝ ነው እሺ መልካም ያው የምታዩትኝ ነገር ይሄንን ይመስላል እህታችን ወጣት ሊሻን ተክሉ ያው በዚህ ባለችበት ሁኔታ እንዲሁም ደግሞ እናትየውም ከራሳቸውም አሚን ከልጃቸውም ህመም አልፎ የራሳቸው ህመም ያው ጫና እየፈጠረባቸው ይገኛል ያው እንደ ተናገሩት ከሆነ ከፍተኛ የሆነ የስኳር ህመም በሳቸውም ላይ አለ ልጅቷን በሚያመላልሱ ሰዓት የትራንስፖርት ችግር አለባቸው ብዙ ችግሮች ከጀርባቸው አለ እሱን ተቋቁመው ነው ይሄንን ያህል እስካሁን ድረስ ይሄንን አመታት እየገፉ ያሉትኝ አሁንም ቢሆን ያው ወገን ለወገን ደራሽ ነውና እርስ በርሳችን እንተሳሰብ እንረዳዳ ያው እንደሚባለው እንደ ተረቱ 50 ሎሚ ለ50 ሰው ጌጡ ለአንድ ሰው ሸክሙ እንደተባለው ሁሉ እቺን እህታችንን ተባብረን ብንረዳት ያው በጸሎትም በሐሳብም ከጎኗ እንድንሆን ያው መልካም ፈቃዳችን ይሁን በዚያው አጋጣሚ ያው ለጥያቄና መረጃ ለማግኘትም ለምትፈልጉ ያው ከስር በተጻፈው ቁጥር 0913956906 ሊሻን ወጣት ሊሻን ቁጥር ሲሆን 0913285177 የወይዘሮ ጻሃይ ወይም የናቷ ቁጥር ነው እና መደገፍ ደግሞ ከጎኗ መሆን ለምትፈልጉ ደግሞ ሊሻን ተክሉ ጥሩነህ የስሟ ሲሆን የኢትዮጵያ ንግድ ባንክ 10095728913 10095728913 በዚህ አካውንት ቁጥር ይሄ የግላቸው ቁጥር ነው የራሳቸው መረጃ ነው ከጎናቸው እንድትሆኑ በዚህ አጋጣሚ የኢትዮጵያን ህዝብም እንዲሁም የጋራ ቲዩብ ተከታታዮች በተጨማሪ የሳልማ ገበታ ቤተሰቦችንም ጭምር ላሳስብም ልጠይቅም በፍቅር ወዳለውኝ በእያላችሁበት ሰላማችሁ ብዝት ይበልልኝ አበቃው።